የ12ኛ ክፍል ተማሪዎች ዘንድሮ ፈተናው ኢንተራንስ በኦንላይን እንደሚሰጥ ታውቃል። ሶ በዚህ ቪዲዮ እንዴት አድርጋችሁ ዌብሳይቱን አክሰስ ማድረግ እንደምትችሉና ምን ምን አይነት ጥንቃቄ መውሰድ እንደምትችሉ ባጭሩ ላስረዳችሁ ሞክራለሁ። ሶ ሌትስ ቢግን። ወደ ዌብሳይቱ ስንገባ እንደዚህ አይነት ሆም ፔጅ ነው የሚኖረው። ዘን ዌብሳይቱ ላይ ለመግባት ጊዜያዊ የሆነው ሊንክ c1.exam.et ነው። በቀላሉ c1.exam.et ብላችሁ ገብታችሁ ወደዚህ ፔጅ መምጣት ትችላላችሁ። ዘን as you can see here username and password ይጠይቀናል። ዩዘርኔም እና ፓስወርድ ከትምህርት ቤቶቻችሁ በትምህርት ቢሮ ለእያንዳንዱ ተማሪ ስፔሻል የሆነ ወይንም ዩኒክ የሆነ ዩዘርኔም እና ፓስወርድ ይዘጋጃል። ሶ እሱ ዩዘርኔም እና ፓስወርድ ይሰጣችኋል። ከትምህርት ቤታችሁ ወስዳችሁ በሱ ነው የምትገቡት ፈተና ሰዓት ላይ። አሁን ግን መለማመጃ ሊንክ ኦር ዩዘርኔም እና ፓስወርድ መውሰድ ይቻላል ከትምህርት ቤት። ዴን ልክ እንደገባን የራሳችሁ ስም እዚህ ጋር ይኖራል። ዴን ዩዘርኔማችሁ ማለት ነው። ካረንት ፓስወርድ አስገቡ ትባላላችሁ። በዳይሬክተሮቻችሁ ኦር በከትምህርት ቤት በተወከለ ሰው በተሰጣችሁን ፓስወርድ እዚህ ጋር ታስገቡና የራሳችሁን አዲስ ፓስወርድ ታስገባላችሁ። ምን ማለት ነው? ፓስወርዶቻችንን ቀይራለን ማለት ነው። ከዚህ በኋላ ለመግባት የምናስገባው አዲሱ ፓስወርድ ይሆናል የምንጠቀመው። ሶ ስትሮንግ የሆነ ፓስወርድ እዚህ ጋር እናስገባለን። ዴን አዲስ ፓስወርድ ከስር እናስገባለን። ስትሮንግ ሁለቱ ፓስወርዶች ዘሴም ነው መሆን ያለባቸው። ከላይ የምናስገባው ፓስወርድ ከትምህርት ቤት የሚሰጠን ከዩዘር ኔማችን ጋር የሚሰጠን ፓስወርድ ሲሆን፣ ከስር እዚች ጋር የምናስገባው ፓስወርድ ስትሮንግ ኒው ፓስወርድ ናት። እዚህ ጋር የምናስገባው ደግሞ ከላይ ያስገባነውን ራሱን ሪኢንተር ነው የምናደርገው ማለት ነው። ዜን ይህን አድርገን እንደጨረስን ወደዚህ ያስገባናል። ጀስት እዚኛው ላይ ካሌንደር ነው የሚያሳየን ዳሽቦርዳችን ላይ። ዜን ሆም ላይ ስንገባ አቫላብል ኮርሶች based on እናንተ በምትወስዱት ማለት ነው available የሆኑ ኮርሶች ዲስፕሌይ ይሆናሉ። ዴን እዚህ ጋር ማይ ኮርስስ ብላችሁ ስገቡ እያንዳንዱ ኮርስ ባዮሎጂ፣ ኬሚስትሪ፣ እንግሊሽ እያለ ናቹራል ከሆነ ናቹራል፣ ሶሻል ከሆነ ሶሻል እያለ ይገልጸዋል ያስቀምጥልናል። ዴን ባዮሎጂ ክሊክ አድርገን እንግባ። ምን ያህል ሰዓት እንደሚወስድ እዚህ ጋር ይነግረናል። 2 ሰዓት ነው የሚወስደው ይለናል። ሶ አቴምፕት ኩዊዝ የምትለዋን ክሊክ እናደርጋለን። አቴምፕት ኩዊዝ ስናደርግ አንዴ ሰዓቱ ከጀመረ ማቆም እንደማንችል ፖዝ ማድረግ እንደማንችል ይነግረናል። ዴን ፈተናውን ሰዓቱ ከማለቁ በፊት ከጨረስን ሰሚት እንለዋለን፣ አሳያችኋለሁ። ካልጨረስን ግን ራሱ እኛ ታይሙን ካልጨረስን ክሎዝ ያደርግብናል ማለት ነው። ሶ ታይማችንን በአግባቡ መጠቀም አለብን። ዴን ወደ ጥያቄ ወደ ፔጁ ስታርት አድርገን ስንገባ የመጀመሪያው ጥያቄ መሆኑን እዚህ ጋር ማየት እንችላለን። ኦን ዘ ቶፕ ኦፍ ዛት እዚህ ጋር እንደምታዩት አንድ ቁጥርን ብላክ ሰርክል አድርጓት ቁጭ ብሏል። ሶ አንደኛው ጥያቄ ላይ መሆናችንን ማወቅ እንችላለን። እዚህ ጋር የሚቀረንን ሰዓት ማየት እንችላለን። ታይም ሌፍት ብሎ 1:59:47 ይለኛል። ቱ ታይም ስላለው ገና መጀመሩ ስለሆነ ነው። ሶ ወደ ሁለተኛው ጥያቄ ለመሄድ ኔክስት እንለዋለን። ዴን ታይማችንን ሃይድ ማድረግ ከፈለግን ሃይድ እንካለን። ዴን ጥያቄው እዚህ ላይ ነው የሚኖረው። ጥያቄው እናነባለን ማለት ነው። እዚህ ጋር ዜን እንደምታዩት እዚህኛው ፔጅ ላይ ያለው ኩዊዝ ናቪጌሽናችን ሂድን ከሆነብን ኦር ተሳስተንችን ኤክስ ነክተን ክሎዝ ካረግናት እዚች ጋ ያለችዋን ቀስት በመንካት ሾ ሃይድ ኩዊዝ ናቪጌሽን ማድረግ እንችላለን ማለት ነው። ሌላው እዚህ ጋር ምርጫዎቻችንን ክሊክ እያደረግን ራዲዮ ቦተኖቹን ነው የምንመርጠው። ኤ ቢ ሲ ዲ አንዱን ነው መምረጥ የሚቻለው። ኦፍኮርስ ኢትዝ ራዲዮ ቦተን፣ ግን ክሊክ ስታደረጉ የፈለጋችሁት ቾይዝ ላይ ትነካላችሁ። ዜን ከዛ በኋላ ግን ፈተናውን መቀየር ፈልግስ መልሱን መቀየር ብፈልግ ቀጥታ ሲ ላይ አይደለም ክሊክ ማድረገው፣ ክሊር አድርግና እዚች ጋር እንደምታዩት ክሊር ማይ ቾይስ የምትለዋ ንክቺ ክሊር አድርግና ከዛ ወደ ሲ ይመለሳለሁ ማለት ነው። ዴን እዚህ ጋር እንደምታዩት ሀፍ ፉል ሆኗል ወይንም ቾክድ ሆኗል። ያ ኢንዲኬት የሚያደርገው ምንድን ነው? ኦኬ እነዚህ ሶስቱ ጥያቄዎች ተመልሰዋል። እንደምታዩት አራተኛው ጥያቄ ላይ መሆኔን ነው የሚያሳየው። ኦፍ ኮርስ ዌ አር ኢን ኩዌስቺን ፎር። አያችሁት? ልክ እነዚህ ሀፍ ከሆነ ሙሉ በሙሉ ጥያቄዎቹ ተመልሰው መልስ ተሰጥቷቸው ማለፉን ኢንዲኬት ያደርገናል ማለት ነው ናቪጌሽን ባራችን ዜን እዚህ ጋር እንደምታዩት ባዶ ባዶ የሆኑ አሉ። ሶ 5 እና 6 ጀስት ኔክስት አርገን ያለፍ ነው። ቾይዝ አልመረጥም። ኔክስት አርገን ካለፍን ልክ እንደዚህ ባዶ ባዶ ይሆናል። ቾይዝ መርጠን በትክክል ካለፍን ደግሞ እንደዚህ ሃፍ ከለርድ ይሆናል ማለት ነው፣ ወይ ቾክድ ይሆናል ማለት ነው። ዜን እዚህ ጋር እንደምታዩት ሪሙቭ ፍላግ የምትላለች ልክ እዚህ ጋር ፍላግ ኩዌስችን የሚላል። ለምሳሌ ጥያቄውን እየሰራው መልስ መርጬ ግን ጥርጣሬ ካለኝ በኋላ ላይ ተመልሼ ማየት ከፈለኩ ፍላግ ኩዌስችን የምትለው አነካታለሁ። ሶ ፍላግ ኩዌስችን የምለውን ከነካዋት ጥያቄው ላይ ፎር ኤግዛምፕል 11 14 15 16 ኤም 18 እንደምታዩት 11 14 15 18 ላይ ከላይ ቀይ አድርጎበታል። ያ ኢንዲኬት የሚያደርገው ፍላግ አድርጋችሁታል። ተጠራጥራችሁ መልስ ሰጥታችኋል፣ ግን ተጠራጥራችሁ ለመመለስ የወሰናችሁባቸው ጥያቄዎች ናቸው። 5 እና 6 ግን ጭራሽ መልስ ያሰጠንባቸው ጥያቄዎች ናቸው ማለት ነው። ሶ እዚህ ጋር እንደምታዩት
ኢንፎርሜሽኖቹ ወይ ርዕሱ አይ ላይ ነው የሚገኝ። እሷን ክሊክ ስታደርጓት ወደ ርዕሱ ይወስድናል። ያው እንደሚታወቀው ጥያቄዎች ስንሰራ ኦልዌይስ ርዕሱን በጥንቃቄ አንብበን ነው መስራት ያለብን፣ ኢንስትራክሽን ማተር ስለሚያደርግ። ዜን እዚህ ጋር ሾው የሚለው ቅድም እንዳየነው እዚች ጋር ታይሙን ያሳየኛል። ሃይድ ማድረግ ከፈለግኩ ታይሙን ሃይድ እለዋለሁ። ዴን መልሼ ደግሞ ልክ እንደዚህ ታይሙን ሾው እንዲያደርገኝ ከፈለግኩ እዚች ጋር ሾው እነካለሁ ማለት ነው። ኔክስት ፔጅ ይሄኛውን ጥያቄ ወደ አምስተኛው ወደ 22ኛው ጥያቄ መሄድ ከፈለግኩ ኔክስት ፔጅ እነካለሁ። ወደ 20ኛው መመለስ ከፈለግኩ ፕሪቪየስ ፔጅ እነካለሁ ማለት ነው። ዴን ሁሉንም ጥያቄዎች እንደምታዩት ሰርተን ከጨረስን በኋላ ፊኒሽ አቴምፕት የምትላለች እሷን እንነካታለን ማለት ነው። ፊኒሽ አቴምፕትን ስንነካት ልክ እንደዚህ አይነት ሺት ያመጣልናል። ለምሳሌ አንደኛው ጥያቄ ተመልሷል ይላል፣ ስድስተኛው ጥያቄ አልተመለሰም ይላል። አልተመለሰም ይላል ማለት ባዶ አድርገን እንሄድ ነው። ቅድም እንዳያችሁት አምስት ስድስት ባዶ አድርገን እንሄድ ነው አይደል? ይኸው አምስት እና ስድስትን አልመለስንም፣ ዘለን እንሄድ ነው። ሶ እንደ ዘለል ነው ኢንዲኬት ያደርገናል ማለት ነው። ስለዚህ ተመልሰን ምን ማድረግ እንችላለን? እዚች ጋር እንደምታዩት ከስር ሰሚት ከምትለዋ በላይ ሪተርን ቱ አቴምፕት የምትላለች። ተመልሰን ምን ማድረግ እንችላለን? ማስተካከል እንችላለን ማለት ነው። ሞልተን ተመልሰን መሙላት እንችላለን። አይ ሁሉም አንሰርድ የሚለኝ ከሆነ አንሰርድ ሴቭ የሚለኝ ከሆነ ግን ሰሚት ኦል ኤንድ ፊኒሽ የምትለው አነካለሁ ማለት ነው። ዘን ዋንስ ዩ ሰብሚት ዩር አንሰር ዩን ቢ ኤብል ቱ ቼንጅ ደም። አንዴ ሰሚት ካደረግ ነው በኋላ መቀየር አትችሉም ይለናል። ሶ ሰሚት ያላደረግ ነው ላይክ ለምሳሌ እዚህ ጋር እንደሚታየው ዊዛውት ኤ ሬስፖንስ የሚለኝ አስር ጥያቄዎች መልስ ሳይሰጥ ታልፈዋል ይለኛል። ሶ እነሱ እንደዚህ አይነት ነገር ካለ ሰሚት ማለት የለብንም። ታይም ካለን ተመልሰን አስሩን ጥያቄ መልስ ሰጥተን ነው ሰሚት ማድረግ ያለብን። አለስ ዜሮ ግን ከሆነ እዚህ ጋር ያለው ሰሚት ኦል ኤንድ ፊኒሽ የሚለውን እንነካለን ማለት ነው። ከዛ በኋላ ላስትሊ ፈተናችንን ተፈትነን ከጨረስን በኋላ ሎግ አውት አድርገን ከኮምፒውተራችን መነሳት ይኖርብናል። ሰዎችን ቀስት እንነካና ዜን ሎግ አውት እንላለን። ከዛ ጨረስን ማለት ነው። እስቲ ፕራክቲካሊ የተወሰነ በፍጥነት ላሳያችሁ። ለምሳሌ ቅድም እንደነገርኳቸው ወደ ዌብሳይታችን ስንገባ እንደዚች አይነት ፔጅ ነው የሚያሳይ። ሶ ዩዘርኔም እና ፓስወርዳችንን ካስገባን በኋላ ወደዚህ ፔጅ ይወስደኛል። ናቹራል ሶሻል የሚለውን መርጥና ናቹራል እንግባ። ዜን ኤግዛም እዚህ ጋር እንደምታዩት ባዮሎጂ ኤግዛም፣ ኬሚስትሪ፣ ሲቪክስ፣ ማቴማቲክስ፣ ፊዚክስ ይለኛል። ለሚክሊከውን ፊዚክስ ዜን አቴምፕት ስታርት የምትል ነው የምትሆነው። ቅድም ጀምሮ ስለነበር ነው። ዜን አንድ ሁለት ሶስት አራት የምትል ትነካላችሁ። ስታርት አቴምፕት ያው መስራት እንድትጀምሩ ይነግራችኋል። ሶ ሴቭ ማድረግ ስለማይጠበቅብኝ ነው ቴንክስ ምለው። ዜን የምፈልገውን ጥያቄ ልክ ቅድም እንደነገርኳችሁ ኮስቲን ዋርክ ዋን ላይ ነኝ። ቢ ከሆነ መልሱ ቢን ክሊክ አድርግና ዜን ኔክስት እለዋለሁ። እዚህ ጋር እንደምታዩት መጀመሪያ አንድ ቁጥርን ተመልከቱልኝ። ዝም ብላ ራውንድ ሰሌክትድ ነው የሆነችው ወይንም ቦልድ ነው የሆነችው። ቦልደር ብቻ ነው ጥያቄዋ ዙሪያ ላይ የሰራው። ኔክስት ስል ግን ተመልክቷል። አንደኛውን ጥያቄ አሁን ሚኒማይዝ ሆናለች። እቺን ልመልሳት። አያችሁት? ኮስቲን ዋን ሃፍ ከለርድ ሆኗል። ሶ ይሄ የሚያሳየው መልስ መልሼ እንዳለፍኩ ነው። ኮስቲን ቱን ዝም ብዬ ኔክስት ልበል እስቲ። አያችሁት? ባዶ ነው የሚያደርገው። ኮስቲን ትሪ መልስ ሰጥቼ ልለፍ። ሲ ዜን ኔክስት። እንደምታዩት ኮስቲን ትሪ ሃፍ ቦልድ ሆኗል። ኮስቲን ፎር ላይ መልሱን ዲ ልበልና ዜን ከተጠራጠርኩ ፍላግ ኮስችን ላርጋት እስከ ዜን አያችሁት፣ አራት ቁጥር ላይ ከላይ ቀይ ያደርጋል። አሁን ልዩነቱ ምንድን ነው? አንድ እና ሶስት ጥያቄውን በስርዓት አንብቤ መልሼ ነው ያለፍኩት። ኮስችን ቱ ምንም አይነት መልስ ሳልሰጥ ነው ያለፍኩት። ኮስችን ፎር መልስ ሰጥቻለሁ፣ ግን ስለተጠራጠርኩ ፍላግ አድርጌዋለሁ። ታይም ካለኝ ተመልሼ ጥያቄዋን ለመመልከት ዜን በዚህ መልኩ እየሞላ እንሄዳለን። ኮስችን ፋይቭ ምንም አልሰጠውም። ኮስችን ሲክስ እያደረኩ ሲሞልቼ ኔክስት። እንደምታዩት እንደዚህ እየመረጥን እየሞላ እንሄዳለን ማለት ነው። ዜን ሁሉንም ጥያቄ ሰርተን ከጨረስን በኋላ ፊኒሽ አቴምፕት የምትላለች እዚች ጋር እሷን እነካታለን። ኦር ደግሞ 50ኛው ጥያቄ ላይም ከሆንን አት ደ ኤንድ ኦፍ ዘ ኩዌስችን እንደምታዩት ፊኒሽ አቴምፕት ይለኛል። በቀላሉ ፊኒሽ አቴምፕት የምትለኝን ክሊክ አድርጌ አቴምፕቴን እጨርሳለሁ ማለት ነው። አቴምፕቴን እንደጨረስኩ ወይንም ፈተናውን ሰርቼ እንደጨረስኩ እዚህ ጋር እንደምታዩት አንደኛው ጥያቄ መልስ ሰጥታለሁ፣ ሁለተኛው ጥያቄ ግን መልስ ሳሰጥ ነው ያለፍከው ይለኛል። እውነት ነው፣ መልስ ሳሰጥ ነው ያለፍኩት። ኮስቲን ፋይቭም ዘሴም ወይ መልስ ሳሰጥ ነው ያለፍከው አለኝ። ከዛ ሌላውን በጠቅላላ ዝም ብለን ሰሚት ስላልነው መልስ አልሰጣችሁም ነው የሚለን። ሶ እሱን ተመልሰን መስራት እንችላለን ማለት ነው። ኦኬ መልስ አልሰጠውም፣ በቃ ልመለስልና ሪተርን ቱ አቴምፕት ትለዋለሁ። ዜን ሪተርን ቱ አቴምፕት ካልኩት በኋላ መልስ ያልሰጠውበትን ጥያቄ ክሊክ ሳደርግ ወደ ሁለተኛው ጥያቄ ይወስደኛል። ዜን መልስ እሰጣለሁ፣ ከዛ ክሊክ ሳደርግ ወደ አምስተኛው ጥያቄ ይወስደኛል። እንደምታዩት ሁለት ቁጥር
half color ሆናለች አምስተኛውንም ጥያቄ ዘሰሚ መልስ ሰጣለሁ ከዛ ኔክስት ዘን እንድያረገን ሁሉንም ጥያቄዎችን ሰራለን ማለት ነው የዘለልናቸው ካሉ ያሳየናል ለምሳሌ አራተኛው ጥያቄ ፍላግ አርጎብኛል ታይም ስላገኘው ፍላግ ያረኩት ማጥፋት አለብኝ ጥያቄው መልስ ይልስራው መልስና ኔትወርክ ያቲንግ ስሎ ይሆነ ነው መሰለኝ ፍላግ ያረኳትን ሪሙቭ ፍላግ አረግና ኦኬ ዲ ነበር ያልኩት መልሱ ቢ ስለሆነ ጀስት መጥቼ ቢን ክሊክ አላረግም ምንድነው ማረገው ዲ ላይ እንዳለ ክሊር ማይ ቾይስ ለውና ዜን ቢ ነክቼ ነው ኔክስት ምለው ተግባባን ያለበለዚያ ሲስተሙ ዲ ላይ ብቻ አርጎ ሊይዝብን ስለሚችል ማለት የመጀመሪያ የነበረው ክሊር አርገን ነው ሌላ ቾይስ ሰሌክት ማድረግ ያለብን ዜን እንዲያርገን እንደጨረስን ሁሉንም ጥያቄ ሰርተን ፊኒሽ አቴምፕት እንለዋለን ቀደም እንዳልኳችሁ ሰው ሁሉንም መልሰናል ብለን አሲዩም እናርግና ሰሚት ኦል አቴምፕት ኤንድ ፊኒሽ የሚለውን ነካለን ዜን እዚህ ጋር እንደምታዩት ኮንፈርሜሽን ይለኛል once you submit you will not longer be able to change your answers for this attempt ይለኛል ኦኬ አው በቃ ጨርሻለሁ መመለስም አልፈልግም ስለዚህ submit all and finish ብዬ እወጣለሁ ማለት ነው so this is pretty much it question ካላችሁ መጠየቅ ትችላላችሁ good luck